Nasihat Islamic Media subscribe. ቀዝቃዛ ውሃ እየጠጣችሁ ቤፕሲ ጫት እየቃማችሁ በሽዎች ማታ ላይ ደግሞ ለዝሙት እየተራራጣችሁ ቢራ እየተጋታችሁ እናንተ ናችሁ ዛሬ ምታጨበጭቡት እንጂ የአፋር ህብረተሰብ በውሃ ቤቱ የፈረሰበት እንሰሳቱ የሄደበት ኢሳ የሚገለው ከቀየው ያፈናቀለው ከተማ ውስጥ ሆኖ ህክምና ያጣው በጥይት ተመቶ እንኳን መጥቶ አፋር ስለሆነ ህክምና አጥቶ ኢሳይታ ህክምና ግቢ ውስጥ የተጣለው አያጨበጭብም። በምንድን ነው የሚያጨበጭበው? እኔ ምን ብዬ ነው አሁን የምናገረው እዚህ? እኔ ትግራይ ሂጄ መሳሪያ ልሸከም ነው ወይስ ዝም ብዬ ያልሆነ ነገር ልናገር እኮ አለም እዚህ የወጣሁት? ያለው ነገር በግልጽ ያሳይናል። እንደ ቲቪ ዛሬ የትግራይ ህዝብ ሰራ 28 ዓመት ነው። 3000 ታሪክ ዓመት አለን ይላሉ። እስቲ የ3000ና የ28 ዓመቱን ይዩ፣ ይበድሉ፣ ያድርጉ። አንድ ልጅ ዩኒቨርሲቲ የገባ አልነበረም። ጀነራሎቹ 40 ምናምን የተገደሉት ከነሱ ከነፍጠኛው፣ ዶክተሮቹ እነሱ፣ ፖለቲከኞቹ እነሱ፣ ኤምባሲዎቹ እነሱ፣ ሁሉን እነሱ። ወያኔ ወይ ላይ ነው የተሳሳተው? ወያኔ ይሄን ምንጣሪ ቁሻሻ ሁሉ አጽድቶ ወደዛ ወርውሮ ሌላውን ብሔር ብሔረሰቦቹን ከ86 ብሔር አድርጎ በነበር ዛሬ እንደፈለጉ አይፈነጩበትም ነበረ። ለምን? እናት እነሱ መተህ እናቱ ጋር ብተኛ አባቱ ከሌለ እሺ ነው የሚልህ። ቁሻሾች ናቸው ነፍጠኛ። ለዛ ነው ዛሬ ይሄው ነው ምን እያደረጉ ነው። ሁሉም ዓለም ላይ ተሰግስገው ግልብጥ ወዳለች። ነገ አብይን ይገሉታል፣ እስያስንም ይገሉታል። እነዚህ ጅቦች የታወረው በጥላቻ አይናቸው የታወረውን ያንን እንጂ የሚመለከቱ ከኋላ ይመጣዋለን። እኛ ግን ከእነሱ ጋር የምንሞቱበት የምናጨበጭብበት ህዝባችን እንደገና ወደ ባርነት የሚገባበት ምንም ምክንያት የለውም ባዮች ነን። ስለዚህ ማንኛውም ሰው መጠናከር አለበት፣ መደራጀት አለበት። ከተደራጀ በኋላ የሚመጣውን ነገር በአንድ ላይ መመከት አለበት። ዛሬ መንገድ ላይ ጣውላ ቢስማር የመታችሁበትን ጣውላ እንኳን ማድረግ ትልቅ ስራ ነው። የሚሄደው ኦራል ጎማ ይተነፍሳል። ምን ይላል? መተባበር አለባችሁ። መሳሪያ ብቻ አለም። ሌላውን ደግሞ እኔ አሁን ምለው አሁንም ደግሜ ምለው እንገላለን፣ እናጠፋለን። ተመሳስለው የሻቢያንና የኢትዮጵያን መከላከያ ልብስ ለብሰው ህዝቡን ሊገሉት ይችላሉ ማይካድራ እንዳደረጉት አሉ። ማይካድራ ላይ የመጣው ሚሊሺያ ነው፣ ግባ አላችሁት፣ ማገዳችሁት። አሁንም ደግሞ የኢህአዴግ ሰራዊት የወያኔ የትግራይ ልጆች የትግራይ መከላከያ ኃይል ልበል የአንድ ፓርቲ አይደሉም። ዛሬ አንድ ላይ እጅ ለእጅ ተያይዘው ነው የሁሉም። እነሱ ቢያንስ ቢያንስ ከነ ሚሊሺያው 750 ሺህ በላይ አላቸው። ደህና የሰለጠነ ሙርጥ የሆነ 380 ሺህ አላቸው። ዛሬ 10 ሺህ መተናል፣ 20 ሺህ መተናል። ሌላውስ 20 ሺህ መተናል። አሁን ነው ውጊያው፣ ብርጌድ ከብርጌድ ላይ፣ ክፍለ ሰራዊት ክፍለ ሰራዊት ላይ። አሁን ምን አሉ? አስመራ የሚደውሉት የኤርትራ የጦር መኮንኖች ግባ ስንለው እፈራለሁ እያሉ እምቢ ያሉን፣ በሬዲዮ ተጠልፎ ነው እንግዲህ እምቢ ያሉን። እነዚህ ሰዎች ሊዋጉ አይችሉም፣ ውጊያው ቢጀመርም ያጠፉናል እንጂ ምንም ነገር አንዲት ኪሎ ሜትር መራመድ የሚችሉ መዋጋት መከላከል የሚችሉ አይደሉም። ወላሂ እንደዛ እያሉ ነው በሬዲዮ የጠለፏቸው፣ ከነሱ እንደሰማሁት ማለት ነው። አልቻልንም፣ እነዚህን እየኮበኮብን ከኋላ አልቻልንም። ድሮውንም ድል ሲያደርጉ የነበሩት ሲዋጉ የነበሩት የትግራይ ልጆች ናቸው። አሁንም ጦርነቱ በእንደዚያ ቀጥሏል። ለትግራይ ህዝብ ነው ለምን የምትሉት? እጃችሁን የምትሰጡ ተሳስታችሁ፣ ወንድምህን እየገደለ አንተን ላቅፍ እንዳይመስልህ፣ ሊያታላችሁ ነው፣ ትበሰብሳላችሁ። ትግራይ ድሮ እንዳውም ጥሩ ነበር። ዛሬ ከብሔር ብሔረሰቦች ጋር ሁሉ አጣልተው በየሄዳችሁበት ይገሏችኋል፣ ያደህዩዋችኋል። መጥፎ ታሪክ ነው ራሳችሁ ላይ የምትጠውት። ዛሬ በጀግነት ተባብራችሁ ቀልብሳችሁ የሁሉንም ለሁሉ ከሰጣችሁ ለአንዴና ለመጨረሻ ጊዜ ላይመለስ ነፍጠኛው መቅበር ነው በቃ። ሁሉም ከተስማማን ፌዴራሊዝም ኤምባሲም ቢሆን ከ86 ብሔር፣ መከላከያም ቢሆን ከ86 ብሔር፣ የፌዴራሊስት ምንትም ቢሆን ከ86 ብሔር ሁሉ ተመርጦ እኩል፣ አንዱ ቢዋሽ አንዱ ሁሉም የራሱን ድርሻ እንደሚይዝ ካልሆነ ደግሞ ሁሉም የራሱን አካባቢ ወስዶ እንዲያስቀር ኃይል የሌለውን ኃይል እየተሰጠው መሳሪያም እየተሰጠው ራሱን እንዲቆጣጠርና እንዲከላከል ማድረግ ነው። ዛሬ ቤኒሻንጉል ላይ ምን እየተካሄደ ነው? ኦሮሚያ ላይ ምን እየተካሄደ ነው? አብይ እኮ መግደል የያዘው ትግራይም ብቻ አይደለም። ዛሬ አይናቸው ታውሮ ክፈሉ እየተባሉ ነው። የልጆቻችሁን የሚበሉትን ካፋቸው እየተነጠቁ ለውትድርና አዋጡ እየተባለ ነው። አብይ አሸንፍ ያለው ምናምን ማሸነፍ አይደለም። አንድ ሳምንት ይሄ ውጊያ ከጨመረ አብይ ያመልጣል ግን
ዛሬ እንዳያመልጥ የጦር ወንጀለኛ እንደሆነ ሁሉም ኢትዮጵያዊ መተባበር አለበት። ኢትዮጵያዊ ሳይሆን ብሔር ብሔር ሰዎች ልጆች የኢትዮጵያ ምትለው ነች ወደ ገደል ሰውን ለቃ ያስገባች ያለችው እና ሁሉም ሰው ዛሬ ከትግራይ ህብረተሰብ ጎን እንቁም። ከትግራይ ታሪክ ደግሞ ይመስክራል ሁሉ ነገር እንትን ይላል። ዛሬ እዩ በወሬ አይደለም በምን አለም እንትን አመጣናሉ የኤርትራን የገባውን ሰራዊት ትናንትና አሳረሩት። እና እኔም ምላችሁ ማንኛውም ዛሬ ለህሊናችሁ ስትሉ ለውነስ ስትሉ ለሐቅ ስትሉ اسماعيل عمر ጌሌ ከአብይ ጋር ነው ማን ነው اسماعيل عمر ጌሌ ሁሉም ሰው ያውቃል። ዛሬ ሲያስ ፈርቂ ማን ነው ሁሉም ሰው ያውቃል። ዛሬ አብይ አህመድ ማን ነው ሁሉም ሰው ያውቃል። እኛኮ ዲሞክራሲ ቢኖር ሰላም ቢኖር والله እንትናለም ወያኔ ለምን እጁን አይሰጥም? ፍትህ አለ ኢትዮጵያ ውስጥ ምን አለ? ለምን ትግራይ ትደበደባለች? ህዝቡ ለምን ያልቃል? ምን ነበር ፍትህ የለም ሊያርዷቸው ነው። እዛ የነበሩት የትግራይ ተወላጆች ከየከተማው ተለቅመው የተወሰዱት አሁን ምን ያለች ጽፋለች አዳነት ሐቢቢ ማንኛውም 28 አመት የተበደልክ አዲስ አበባ ወጣት ዛሬ ቂምህን እንድትበቀል ታጠቅ። እሷ እንት ላይ ነው የለጠፈችው والله ነው ምላችሁ። ምንድነው ጦርነቱ? ማፊያ አብይ አህመድ ከቡና ቤትም ከምንም ከበረንዳ ላይ የለቃቀማቸው ልቅምቃሚ የሱ አጃቢ ሆነው የኢትዮጵያን ህዝብ ያበሳበሱት በመከላከያ እየደፈጡት ጀቡቲንም ኤርትራንም በሙሉ በዲፕሎማሲ በምን በውሸት ይዞ የሌላውን ብሔር ብሔረሰቦች በሙሉ እኔን ለማገሬ ነው የሚለውን ለማጥፋት ነው። ዛሬ ግን እየተተኮስን ብንሞት የወንድ ሞት ነው። እነዚህ ድሮ ምን አድርገዋል ታሪካቸው አለ ከዛ በኋላ ምን አድርገዋል እስካሁን ድረስ ስቲል ነው። ኢሃዴግ በሁለት እግሩ እንዳይቆም ያደረጉት እነሱ ናቸው። በ97 ምርጫ ላይ ቀልበስ ሊያደርጉ ሲሉ መለስ ምን አደረጋቸው? አዲስ አበባ ለኦሮሞ ጠጋ ሲያደርግ ጨቅጨቅጨቅጨቅ መለስ ሁሉ በጭንቅላት ነበር። እነዚህ ተፋጠጡ ሲሉ በመሃል ገቡባቸው። ጅቦች ናቸው። አሁን ምን ነው ቀኑ አረፈደም። ሁሉም ነገር ጥሩ ነው ያለው። የሚሆነው ነገር ከሆነ በኋላ ሁሉም ብሔር የራሱን እንዲይዝ የተረፈ መሬት ያፋር የተያዘ መሬት አለ ገብቶ መሬቱንም እንዲቆጣጠር ማገዝ ከዛ በኋላ ከሆነች እንዳልኳችሁ 86 ብሔር የተቀመጠባት ኢትዮጵያ ፌደራሊዝም ዛሬ ማዕከላዊ መንግስት ተብሎ ትግራይ መደብያ ያዘው ነፍጠኛው ብቻ ነው። ሌላው ድራማ ነው ለይምሰል ነው። ዛሬ እዛ ገብተው ይናገራሉ እኛ ወደ 10000 ገለናል ወደ ሺዎች ማርከናል። ለምን ያሳዩም መንግስት ናቸው። ትንሽ ነገር እንኳን ፈስብትፈሳ ያሳያሉ። ይሄ ሁሉ ማርከው ውሸታሞች ናቸው ይወጣላቸው። ስንት መሳሪያ በሺዎች የሚቆጠር በ10 ምናምን ሺህ የሚቆጠር መሳሪያ ማርከናል። ይሁን ግድም ሰው እኮ ትንሽ ይላል። ጦርነቱ እየተካሄደ ነው። ድል እየተቀናጀን ነው። አንዳንድ ቦታ ላይ ደግሞ ሙርካች አሉ ቁስለኞች አሉ ምናምን ይላል። አይደለም በመጀመሪያ እሱ መቶ ሲለፈልፍ ነበር እዚህ ወጥተን እንደዚህ ነው ስንል ቀየር አረገና ውሸታሞች እንዴት እንደሚዋሹም ማያቁም። ይሄ ደግሞ ማን ነው? አላህ ነው የሚከሽፋቸው። በአስር ሺዎች የሚቆጠሩ መሳሪያዎች ትግራይ ያ ሁሉ መሳሪያ ጥላ ሄደች። አቤት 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 ያ መሳሪያ ቸክ ከማረካቸው። ስለዚህ ትግራይ አሁንም የነሱ መቀበሪያ ነች። የብሔር ብሔረሰቦች የድል ጮራ ትሆናለች። የትግራይ ሐላፊዎችንም አሁንም እንምለው ተንኮል ምንም አይሰራም ሸፈጥ ምንም አይሰራም። ነገ ደግሞ አብልጬ ለራሴ እንደዚህ ቢሆን እንደዚህ ይሆናል የሚባል ነገር አይሰራም። ሁሉም የራሱን ሐቅ እንዲያገኝ የራሱን ፍትህ እንዲያገኝ እኩልነት እንዲያገኝ የሚታገሉ በደማቸው ለራሳቸው ሳይሆን ለብሔር ብሔረሰቦች የሚተርፉ ታጋዮች መሆን አለባቸው ነው ምለው። ካሁኑ ደግሞ ሁሉም ወደ እናንተ ሊመጣ ይፈልጋል። መሳሪያውን ያገኛችሁት ውሰዱ፣ መኪናም ከማረካችሁ ውሰዱ፣ ምንም ከማረካችሁ ውሰዱ ካላችሁ ይሄን ነፍጠኛ የሰውን ሀብትና ንብረት እየዘረፈ የመጣውን በየቦታው እየከበቡ ነው የሚቀሙት። አይከላከልም፣ ምንም አቅም የለውም። ሶስት ልጅ መንገድ ከዘጋ والله አይከላከልም። ስለዚህ እናንተ ወጣችሁ ማንኛውም ሰብ ንብረት ዝረከበ መሳሪያ ዝረከበ ገንዘብ ዝረከበ ዝኾነ ትኹን ናይውልቁኩም ያ እቺን ብቻ ከዛ በኋላ ታያላችሁ ምን እንደሚሆን እና ቶሎ ብላችሁ እቺን መተግበር መቻል አለባችሁ። በሌላ በኩል ደግሞ በየቦታው እንዳልኳችሁ ከየቦታው ኢራቅም ያያየን ነበር አፍጋኒስታንም ያያየን ነበር ብዙ አገሮች አፍጋኒስታን አሁን አሜሪካን ስንት ቢሊየን ትሪሊዮን ዶላሮች አውጥታ
ተዋክታ በመሬት በሰማይ ሁሉ ቴክኖሎጂ ያላት መጨረሻ ጇን ያጨበጨበች ነው የወጣችው። ይሄው የምታዩት ሊቢያም ይው ሌላም ይው ሌላም ይው በጦርነት የተሸነፈ የለም። ሐቦን ኒህን ከህልወኩም አለ ሲናሪዮ አታት መገናኛ መቋረጥ ይችላል። ሐላፊዎች መሞት ይችላሉ። ምንም ምን ማለት ይችላል። ትግሉ እንደሚቀጥል ረጂም ዛሬ ቋቋ አርገን ነገ እንደራደራለን ሳይሆን ድርድር ከመጣ ጥሩ ግን ድርድር ላይ አንፈት ያለው ሳይሆን ለጦርነቱ ዝግጅት በ198% ለጦርነቱ 3% ለድርድሩ ብቻ ትታችሁ መደራጀት አለባችሁ። የሚተካ ወጣት ካድሬዎች ሁሉን የመሰልጠን የሚፈልግ ደግሞ ነገ ከነጎዳ ማለት የለባችሁ። በየቦታው ወስዳችሁ 50 ቢሆን እያሰለጠናችሁ በየኩጀቱና በየንትሩ ላይ ማስቀመጥ ውጊያ ችሎታ የሌላቸውን ከዛ በኋላ እናንተ ሀገር የሚገባና የሚፈነጭ የለም። አሁንም ወሪያቸው ሁሉ ውሸት። ትናንትና ገብተው ተማሪዎችን እየገደሉ ሞባይል ያዩ ስንት ነገር ነው ተሰራው። ስለዚህ አሁን ይሄ ፈንቅል ነው ምናምን ነው እየተባሉ ደማቸውን የረሱ ማንነታቸውን ከድሮው የከዱ የሌባ ስብስብ የነሱ ወሬ የትግራይጆች አትስሙ። አንድ ነገር አለ ደግሞ አሁን የተጣላም ሊኖር ይችላል የትግራይጆች ወያኔ ሐላፊነት ላይ ነበር ግዜ እንደዚህ አርጎ የዛ ሰዓት አይደለም። አሁን የቂም መበቀለ ሰዓት አለ። ሁሉ ህል ያርድ የመጣ ጠላት ነው ያለው። ዛሬ እሱን ይገላል ነገ አንተን ያበሳብሳል። ሞት ምን ነው ሞቼ በነበር የምትልበት ቀን ይመጣል። አሁን ሂሳብ ማወራረጃ አለም የነበረው ማስተካከያ ለሚመጣው ድል በአንድነት ሆኖ መደራጀት ይሄ ነው አሁን የሚያስፈልገው እንጂ ትናንትና መሬት ቀምቶኛል ባንክ ገንዘብ ከልክሎኛል ከስራ ዘመዴን አባሮብኛል ከሌን እንደዚህ ገለውብኛል አይደለም። ዛሬ ትግራይ ነው የምትጣራው ወያኔ አይደለም። ዛሬ የትግራይ ማንነት ነው። ትግራይም ቢያከብር አብይ አህመድ ትግራዎቱን ከየቦታው እየሰበሰበ አያስርም ነበር። አሚሶን ውስጥ ያሉትን አያስርም ነበር። ሁሉ ቦታ ያሉትን አያስርም ነበር። እነሱን ቁጭ አድርጎ እየተደራደረ አናግሯቸው እያለ ከቦ ለመለወጥ ይሞክር ነበር። ዛሬ እሱ የገደለውን ገሎ በታንክ ብዛት በምን ብዛት የራሱ የልቡን ለማድረስ ነው የሚፈልገውና የትግራይ ልጆች እቺን ነገር እንዳትረሷት። የትናንትናውን ቂም ትናንትና የሆነውን ዛሬ እንበቀላለን። ወያኔ የተመታች ነው ወያኔ ተመታች ማለት በአሁኑ ሰዓት ወያኔ አይደለም የሚፈልገው። የትግራይ ህዝብ ፋብሪካ አድርጓል። በዚህ 28 ዓመት ሰልጥኗል። ካፒታልም አድርጓል። መንገድም ሰርቷል። ውሃም አድርጓል። እና ካሁን በኋላ ላይገዛ ቅድሚት ሂዷል ወደፊት ሂዷል። እና ይሄን ህዝብ ከፊት መተን ወደ ዜሮ ለመመለስ ነው የሚደረገው ትግሉ። ይሄን በንቃት ማስተዋል አለባችሁ። እና በየትምህርት ቤቱ በየቦታው የሳምንት ለብለብም ቢሆን ማሰልጠን አለባችሁ። ነፍጠኛው ሴት ይደፍራል፣ ህፃናቶችን ይገላል፣ አዛውንቶችን ይገላል። በዘር ነው ሰውን የሚጨፈጭፈው። ስለዚህ ለሚመጣው ነገር ገለው እንዲሞቱ መሳሪያ ስጧቸው፣ አስተዋጥቋቸው፣ አሳዩዋቸው። ሁሉም ሰው እነሱ አደብ ያለው ስነ ስርዓት ያለው አይደለም። ምን እየተካሄደ እንደነበረ ኦሮሚያ ውስጥ አይታችኋል። ዛሬ አዲስ አይደለም፣ አዲስ ትምህርት አይደለም። እኛ መናገርም አያስፈልገንም፣ እያያችሁ። ቤት ውስጥ ዘውን ዘግቶ የሚያቃጥል ሰራዊት መከላከያ ነው ይሄ አረመኔ። እነ ሽመልስ አብዲሳ ኮት ተሸካሚዎቹ ፕሬዝዳንት አድርጎ የሾመ ነው። ምን ያደርጋል ታዲያ ሽመልስ አብዲሳ? ዓለም አላየም። ዓለም ያየው በአብይ ጊዜ ነው። እንኳን ሰውና እናቱን ይገላል ሰው ልብ ከሌለው። ስለዚህ እኔም ምለው ለትግራይ ህዝብ ከዚህ በላይ የምናገራችሁ ነገር የለኝም። ድል የእናንተ ነው። እኛም ትናንትና ይሄው ሲተኳኮሱ ነው የዋሉት። እየመጡ እየተተኳኮሱ ነው። በደህና ጊዜም ብያችሁ ነበር እኔ ከሁለት ዓመት በፊት አስታጥቁ፣ ሰውን እጃችሁን ዘርጉ፣ ሰውን ሊታገል ይፈልጋል። አሁንም አረፈደም። እኔ ምላችሁ ነገር አረፈደም። የሂትለር ሰራዊት ሞስኮ በራፍ ላይ ደርሶ ከዛ እያኮበኮቡ ነው አምጥተው በርሊን ያስገቡትና ጭንቅላቱን የቆረጡት። ስለዚህ እናንተ መደራጀት ወይት አካባቢ ነው እንዴት ነው ሁጁም ሲደረግ ከባድ መሳሪያ አርበጅም ምኑም አንድ ጊዜ ደግሞ አሁን መከላከያ ድፋዕ ላይ አለም ፈንጅ የለም ምንም ነገር የለም። ለማጥቃት ምቹ ነው። እና ወጣቶቹን እያሳያችሁ ቀን ከማታ እየሰራችሁ ማጥቃት ነው። እንደገና ደግሞ ልቡ ትንሽ ደከም ያለች የመታኮስ ብቃቱ ብዙ ያልሆነውን ወደኋላ እያደረጋችሁ ጀግኖቹ
ድፋዑን እንዲሰባብሩ ማድረግ ነው። እና ተናበቡ፣ ተከባበሩ። ብሔር ብሔረሰቦች ሁሉ ከእናንተ ጋር ነው፣ አላህም ከእናንተ ጋር ነው፣ አላህ ከሐቅ ጋር ነው። ስለዚህ ዛሬ አብይ ዘራፍ ታንክ አለኝ ወታደር አለኝ የኢትዮጵያን ደካማ እኔ በአፋር ስም ነግጄ አላቅም ተዋርጄ እንጂ ብሎኩ። ስለዚህ አይዟችሁ ነው ምለው። አፋር ማለት አንድ ሰው ሁለት ሰው አይደለም፣ ሁሉም አፋሮች ነን። እና አንተም ደጋፊዎች ስንት አላችሁ የምታጨበጭቡ፣ የሰውን ደም የምትጠጡ፣ የፍየል ደም እየተቀዳ እናትና እህትህ ላይ ስለ አዲስ አበባ ያለው ፌዴራል መንግስት ታወራለህ፣ ቂጥህ ላይ ታጥቦ የጸዳ ፓንት እንኳን ሳትለብስ። ስለዚህ ይሄ ሂዩማኒቲ ጭንቅላት ያስፈልጋል። የሰው ልጅ አንድን ነገር ሲናገር እኔ ትግራይ ስላልኩኝ ስለ ሐቅ ስላልተናገርኩኝ ገንዘብ ገንዘብ እናንተ ናችሁ የምታሰቡት። ዘር ማንዘራችሁን ሁሉ ያሰደባችሁ የሸጣችሁ ወራዳ ባንዳዎች እናንተ ናችሁ ስለ ገንዘብ የምታስቡት። እኔ አውሮፓ ውስጥ ነው ያለሁት፣ ገንዘብ አላጣሁም። አልሐምዱሊላህ ከተፈጠርኩ አላጣሁም፣ ከቤቴ ጀምረው። ስለዚህ እና አሊማ ያዕርፈከ የጅሃለከ ይላሉ አረፍ አረብ። እኔ ለገንዘብ ብያለም እዚህ ላይ የሚወጣው ያለውን ሐቅ ለመናገር ነው። የሚመጡ ልጆች አሉ፣ ተገደው የሚመጡ እነሱን አደራችሁን። አንድ እሱ፣ ሁለተኛ ደግሞ ድል ከተማ ተያዘ፣ ከተማ ተወጣ፣ ከተማ ተገፋ የለም። ትናንትና ስለሞቱት አይናገርም፣ እዛ ስለሚራቡት ወገኖቹ አይናገርም። እዛ ትናንትና ለኢትዮጵያ መከላከያ ተብሎ አብይ ለጥጋብ መቀሌ ሊያዘመታቸው ነው የሚገባው። እዛ መሬታቸው እየተወረረ ሴትና ልጅ ዒሳ ለሚገልባቸው አፋሮች ነው የሚገባው። ሐቁን እንኳን ለይቶ መናገር የማይችሉ ስሜት እኮ አይደለም፣ የሰው ልጅ የሚያዩን ነው። ዛሬ ትግራይ ጀግኖች አላት፣ ያ ትግራይ ጀግኖች አላት። እኛ እስቲ ሰብስብ የአፋር ልዩ ኃይልን 2000 አይመጡም። ትግራይ ዛሬ ከ750 ሺህ በላይ ወታደር አላት። ሚሊሻው ሲጨመር በሙሉ 5 ሚሊዮን የትግራይ ህዝብ ወታደር ነው። ትግራይን በቀላሉ አብይ አህመድ መቀሌ ደርሻል፣ መቀሌ ገባሁ ብልም አብይ አህመድ መቀሌ ውስጥ አንድ ቀን ያድራል ወይ ነው ጥያቄው። የትግራይ ህዝብ እጁን ይሰጣል ወይ ነው ጥያቄው። መቀሌ ተያዘ ምን መቀሌን እነሱ ናቸው የገነቡት፣ ይገነቧታል ነገም። እሱ አይደለም ትልቁ ጥያቄና ትልቁ መርህ። ትልቁ መርህ ዛሬ የገቡበትን ከየቦታው ነፍጠኛው መጥቶ ኦሮሞ ይሞትለታል ወይ፣ እንደ ትናንትናው ሀዲያ ይሞትለታል ወይ፣ ከምባታው ይሞትለታል ወይ፣ ሶማሊያው ይሞትለታል ወይ፣ አፋሩ ይሞትለታል ወይ ነው። ዛሬ ልብሳቸውን እያወለቁ እጃቸውን እየሰጡ ነው፣ የኤርትራ ወታደር ልጆችም ሳይቀሩ። ማንም አይሞትም። አዲስ አበባ ላይ ቁጭ ብሎ ሰው ማስገደል አገሬ ምናምን ማለት ድሮ ቀረ፣ ውሸት ነው። መቀሌ ሂዶ አዲስ አበባ ተቀምጦ መቀሌ ምን አለው እሱ? የመቀሌን ህዝብ የመቀሌ የትግራይ ልጆች ናቸው። ስለ ትግራይ ስለ ወያኔ ጥሩነትና መጥፎነት መናገር ያለባቸው ሙሽ ሌባ የሚሰራው አቶ ሞባይል ሲሰርቅ የነበረ ትናንትና ወስዶ ህዝቡ ላይ ምንም ተቀባይነት የለ ሳይሆን፣ የሃይማኖት መሪዎች አሉ፣ ዶክተሮች አሉ፣ ፕሮፌሰሮች አሉ፣ አምባሳደር የነበሩ አሉ፣ አዋቂዎች አሉ። ያ ሁሉ የትግራይ ልጅ ስህተተኛ ነው። አብይና ይሄ መሀይም ሌባ ቆሻሻ ከየቦታው ሰብስቦ ያመጣው መቃሚያ ቤት ውስጥ የሚቅመው የየክልሉ ኃላፊ ነኝ የሚለው ነው። ሀቀኛ ሰው ጭንቅላት አለው። ዛሬ እኛ የምንናገረው ስለ ራሳችን ነው። ትግራይ ከኛችን ያህል አትፈልግም። ትግራይ አላት ጀግና። ደግሞ ድሮውኑ ልማዳቸው ነው የመጣውን ትጥቅ እያስፈቱ በዛው ትጥቅ እሱም መዳጥ ልማዳቸው ነው። አበደን ምንም ነገር የለም። ወንድም የሚመስሉት ሶማሌም የገቡት ቡሩንዲም የገቡት ደቡብ ሱዳንም የገቡት የትግራይ ልጆች እየመሩ ነው። ሲሸሽ ከቂጡ እየወጉት በቂጡ አልገባንም እንደ የጦርነት ውስጥ እኮ ነበር እኛ 22 ዓመት ነበር። በቂጡ እየወጉት በቂጡ እየተወጋ ነው በሚመጣው። ከአውቶቢስ እየወደቀ የሚሞት ሰራዊት ነው እኮ ከከባድ መኪና ጦር ሜዳ ሳይደርስ መሀል ላይ የሚሞት ነው። ምን አዲስ ልብስ ተገዝቶለት መጣ? ስለዚህ ይሄን ነው የምላችሁ። አፋር ማለት አብዴፓ ማለት አይደለም። አፋር ማለት የአብይ አጨብጫቢ ወራዳ ሌባ ቆሻሻ አይደለም። አፋር ማለት ንጹህ ሰላማዊ ህዝብ ራቁቱን የሚሄድ በአገሩ ላይ ተበድሎ የሚኖር ትዕግስተኛ ህዝብ ነው። ለዛ ህዝብ የዛ ህዝብ ልጅ ነኝ እኔ። አፋር የተወሰነ የአባቱ የእናቱ ቤት እኮ አደረገው። በአፋር ህዝብ ስም አትነግድ። የምትነግዱት እናንተ ናችሁ ቆሻሾች። አምቡላንስ ሳይቀር ሞተሩን እያወረዳችሁ እየሸጣችሁ ለህዝብ የመጣውን ባጀት እየበላችሁ ህክምና የሌለው በየቦታው እየሞተ እየተገደለ ስሙን ነው ያጠፋችሁት። በየትም ቦታ አፋር ስም የለውም። ስመ ገናና ነበር አፋር በስሙ ብቻ። ዛሬ አፋር ስም አትበል። እኔ ነኝ አፋር ስም አጥፋው። ምንም የማያገባችሁ እችን ያህል የማሽላ
ያንዲት ማሽላ ፍሬ ያለ ማትደርሳችሁን ዛሬ መቀሌ ላይ ከግቤታቸው ለሚከላከሉ ልጆች ከዚህ ፍየል እየሰጣችሁ የአፋርን ህዝብና ትግራይን ህዝብ ልታባሉ ከዛ በኋላ ውስጣችሁ እርስ በርሳችሁ ይሄ ኪልበታ ይሄ ምናምን ይያላችሁ በጎሳ እየተከፋፈላችሁ ሌባ ጁን ይሄ ምንድነው የሚባለው ምንድናቸው የሚባሉት እነዚህ ያምጣልን ቢያክ ባንዳ ባንዳዎቹ አሁንም እነሱ ናቸው። ፌስቡክ ላይ አንዱ 200 ፔጅ አለ 200 ፌስቡክ አለ አንዱ ላይ ይሳደባል አንዱ ላይ ወደ 10 ደጋፊ ይመስላል አንዱ ላይ ተቃዋሚ ይመስላል ለራሳቸው ስራ ብሎ ይሰጧቸው ይሄን ነው። ይሄን ጭንቅላታችሁን ብትማሩ በዶክተር ብትሆኑ ፕሮፌሰር ብትሆኑ ለሀብት እንዴት እንደምታገኙ ብትጥሩ ወድ ደርሱ ነበር። ለናትና ለአባት ምንም ነገር የሚበላ የሚጠጣው ሀኩባ የሌለው ሃይላንድ ተጣላህ አንተ እየለመንክ ከዛ ያገር ሀብትና የህዝቡን ሀብት የሚበዘብዝ ወራዳ ለሆዳደሩ ጋር ሆነ ትጠጣና እዚህ መተት ትሳደባለህ ለፍዳዳ ቁሻሻ። ከናንተ ባሰ ወራዶች አሉ እንዴ በአፋርስ የሚነግድ? ዛሬ ኢሳም ጋራ አፋርን እየገደለ የምትነግዱት እናንተ አብይም ጋራ የምትነግዱት እናንተ ታሪካችሁን የማያክሰው የለም ድሮ ነበር ዛሬ ወተን እናገራለን ምን እንደምታርጉ ሁሉም ሰው ነው የሚያውቃችሁ። ስለዚህ እኔ አሁን የምናገረው ከትግራይ ህዝብና ከብሔር ብሔረሰቦች ልጆች ፌደራሊዝምን ለሚደግፉ ነው እንጂ ይሄ ለብቻችሁ የበላችሁ ነገ ደግሞ ይሄን አታገኙም። መጥቶ ነው ሚሸናባችሁ ነፍጠኛው መጥቶ እንደ ሽንት ቤት ናቸው አሁንም ግን የባስ ብሎ ሽንት ቤት አፋችሁ ውስጥ ነው ሚሸናባችሁ ነፍጠኛው። ዛሬ ምን እያደረገ ነው አፋር ከተሞች ላይ ይዋችሁ እስቲ የነፍጠኛው ልጅ ደረቱን ነፍቶ በእግሩ ጫፍ እየረገጠ ነው ገና ድሉን ሳያረጋግጥ። ይሄማ የሚናገሩት የጁንታ እንትኖች ናቸው ድል ተገናኝ መቀሌን ቀርበናል በበበበበ እያሉ ገና ድሉ ሳይመጣ ዛሬ ማንኛውም ጭንቅላት ያለው አእምሮ ያለው የኔን ወሬ ተውና እዩዋቸው ምን እያሰቡላችሁ ነው። አንዲት ኢትዮጵያ ሄ ኢትዮጵያዊ ነኝ እኮ ወንድሞቻችን እንደሚያፈሱት ወንድሙ እንደሚያፈሰው በገዛ ቤቱ ውስጥ በሰላም ያለውን አንድ ቀን ሰው ያልተጋደለበትን በሰላም የነበረችውን ክልል ውስጥ ገብቶ ሰውን በአየርና በምድር እየገደሉ ነው። ስለዚህ መጣችሁ ደማችንን አታፍሉን። እዚህ የመጣችሁ ትጽፋላችሁ ትንሽ ይሄን የተማራችሁትን ህዝባችሁን ብታገለግሉበት ሰርታችሁ ብትበሉበት ጥሩ ነበር። ግን እናንተ ትልቅ ስራ ያደረጋችሁ ምንድነው አካውንት ይከፈትላችኋል ከሌን ስደበው ከሌን እንደዚህ አርገው አብይ እንዲያኝ ፖስት አድርግና አመጓክሰኝ ይሄ እንደዚህ የሐጂ አወል በጣም ትልቅ ጥሩ ሰው የዘመኑ ጀግና ሁሉ እየተደዋወሉ አሁን እዚህ ሆኖ ኢሴ የሚባል አለ አንድ የሚገርም ኮንትራክተር ነው በሐጂ ጋር ነው የመጡት ሁሉ ኮንትራክተሮች ምናምኖች ናቸው በውሸት እየበሉ በቃ ለሱ ማመጓጎስ አገሩን እየደወል ነው አኛ ምን ጠይቀው እንዴት ነው ምንድነው ተወላጆች ነን እንደሌላኛ ላይ ተረንተረት ነው ውሸት አይሄድም። ስለዚህ እነዚህ ባንዳዎች የፈለገ ቢያደርጉ የአፋር ህዝብ ወዶ አይደለም አንዲት ፍየል ወዶ አላዋጣም እነሱ ካልሆነ በስተቀር እነሱ ደግሞ ከሚሰርቁት በቢሊዮኖች የሚቆጠር ገንዘብ ያንን ገቢ ቢያደርጉለት ምንም አልነበረም ያው ነው ከህዝቡ ላንቃ ላይ እየቀሙ ልጆቹን እንዳይበላ እንዳያስተምር አሁን ለጦርነቱ እየገበር ነው ምንድነው እየተባለ አሁን በእነሱ የተነሳ ደግሞ ሌሎቹ አያገባንም ያሉትን በግድ በየወሩ ታዋጣላችሁ ተባለ። ጦርነቱ ወደ ወይት መሄድ እንደያዘ እኮ ምልክት እያሳየ ነው። አሁን ደግሞ እንደዚህ አለ እንደዛ አለ እንዳይባል የፖለቲካም ትምህርት የለውም ሰብአዊነትም የለውም ጦርነቱን እቀጥላለሁ ይላል ነው ይቀጥል ምን እንደሚያገኝ ታያላችሁ። ግን አንድ ሆናችሁ እኔ እምላችሁ አፈር ድሜ ማብላት አለባችሁ አፈር ድሜ ሌላ ይቅርና መኪና እየተሞላ ከመራህ ብርጌድ ከምናምን ጋር እየተጋጨ የሚፈነዳም ወጣት ማዘጋጀት አለባችሁ ለራሳችሁ ህልውና ስትሉ መስዋዕት መክፈል አለባችሁ። እዩት እስቲ ግቡና አፍጋኒስታን የሚያደርጉት 3-4 ፊዳይን ይልኩና በሩ ላይ ያፈነዳሉ ከዛ በኋላ ነው የሚገባው ሌላው። መሄ ከራማ ነው የሰው ልጅ በሃይማኖቱ ባገሩ በቤተሰቦቹ ከመጡ ምንም ነገር የለም። ስለዚህ ንጹህ የሆነ አራማጅ ማራመድ አለባችሁ ከዛ በኋላ አለም ይመለሳል ወንናንተ ያላችሁ ሲመጣ ኦራልም ጋራ የተጋጨ ይሄን ባጃጅ ምናምኑን እየሞላችሁ በቃ ከናንተ ነጻነት ከሀገራችሁ ነጻነት እናቶቻችሁን እህቶቻችሁን እየደፈሩ ትናንትና ጦር ሰራዊት መጥቶ በየቦታው ሲወልድ እንደነበረ ነፍጠኛው መጥቶ ከየቦታው ከሚወልድላችሁ ብትሞታችሁ ብትቀበሩ ይሻላል። ይሄ ነው ክብር። ስለዚህ የኢትዮጵያ ጦርነት አሁን አንፈቱን ቀይሮ ምን ነው ባልገባንበት የሚል እንትላይ ባይተላለፍ ትፈልኝ አሁን ነው
አሁን እስካሁን ድረስ ገባን ገፋን አወጣን አወጣን ያዝ አሁን አንድ ስቴፕ ይሞክራሉ ከተደረመሱ በኋላ ታያላችሁ አዲስ አበባ እዚህ ቦታ ፈነዳ እከሌ ቦታ እዚህ ቦታ ፈነዳ እዚህ ቦታ ማዲያ ፈነዳ እዚህ ቦታ ማዲያ ተቃጠለ እዚህ ቦታ እንደዚህ ሆነ እዚህ ቦታ እንደዚህ ተገደለ ትሰማላችሁ ሰላም እኮ ሰላም የመሰለ ነገር የለም ግን እያሳደርከኝ የመጣ አንተ መልአክ ነህ እኔ ሰይጣን ልትገለኝ ገሎ መሞት ድሮውን ያለ ነው ስለዚህ የትግራይ ህዝብ ባላችሁ እንትን ማለት አለባችሁ መፍራት የለባችሁም በሙሉ ልባችሁ ንጹህ ህዝባችሁ ጎን ወጣችሁ መናገር አለባችሁ እንደዚህ እንሆናለን ነገ እንደዚህ ይመጣል የሚባል አማርኛ የለም ዝኽፈል ዋጋ ኽፈል አለው بس እዚህ ያነዝብል ንደገው ጽይ ወይ ንገለ አይኮነን ክብረት ካብ ክብረት ካዝበለጻል ሀዲምና ገሪፍናለው ናይሽ ትቆልዑት ትማሪ ተወልዱ በሙሉ አጭቆም እንደገና ንሐዊ ደቁ አብ አውሮፓ አብ አስመራ ኮፊለም ደቅ እንዳማቱ ኸይዱ አብቲ ግንባራት ብዚ ዘሎ ከምኡ ፈኸራታታት እንገለም ቤብሲ ሰትዮም አንቡሃ ሰትዮም እንዳግስዑ ስጋ እንዳበልዑ ህዝቢ ሀብቲ ናይ ሃገርን ናይ ህዝብን ሀብቲ እንደተፃወትሉ እዚ ከምዚ ዝበሃል ነገር የለን ዝክፈል ዋጋ ክኽፈል ኣለዎ ኩሉ ሬዲ ክትኾኑለኩም ኣነ እዚያ ዝብለኩም ምናልባት ትፈልጡ ኢኹም ላኪን መዘካከሪ ፅቡቕት ብዝብል እዩ ኣብ ዝኾነ ቡንቶታት ይኹን ኣብ ዝኾነ ቦታታት ይኹን ኣብ ዝኾነ ክፍንጀር ኣለዎ ክነድድ ኣለዎ በስ ይእተው ምስ ኣተወ ከምዘይወፅእ ከም ዝበልኩም ኣብ ገዛ ዝኣተወ ኣብ ገዛ ኣብ ገለ ዝኣተወ ኣብ ገዛ ሕጂ ናይ መዳፍዕ ሚሳኢላት ወላ ገለ ኩሉ ሃንዲስኩም ብሪሞት ኮንትሮል ካብ ርሑቅ ከምቲ ፍንጀር ትገብርዎ ብኡ ክሓልፍ ከሎ ሒዞሞ ምስቲ ኦራሎም ምስ ታንክታቶም ምስ ገለ መሊኦም ወላሂ ክወፁ እዮም ለይቲ ከዓ ካብ ሕጂ ወዲብኩም ዘይፍለጡ ቆልዑት ስለያ ጌርኩም ቀትሪ ደቂሶም ይውዕሉ ምሸት ወፂኦም ቡምባታት ድዮም ገለመለሕጂ ኣትዮም ዘለዎ ከተማታት ከዓ ክንቀሳቀሱ ከለዉ ቤት መግቢ ድዩ ክመፁ ከለዉ ከዓ ብጥሕኒ ጌርኩም ስሚ ጌርኩም ምግቢ ጌርኩም ምግቢ ይፈትዋ ድዮም ወድእዎም ኣነ እዚያ ዝብለኩም ጸሎት ምሳኹም ኢና ንሕ ዘለና ወላ ከምዚ የለ ወላ ገለ ብኩሉ መዳያት እዚ ናይ ዓለም ፖለቲካ ዝፈልጡ ፖለቲካ ይዛርቡ ንሕና ፖለቲካ ይኮነን ጋህዲ እዩ ንዛርብ ፖለቲካ ይንፈልጥ ዋላ ገለ ኣብዚ በፂሕና ኢና ዘለና ካብ ዓድና ተሰዲድና ከመይ ዝመሰለ ዓዲ ዘየሎ ነፃነት ዘየሎ ነገር ካብ ዝገደደ እዚ መራ ምሽክላ እዩ መርሓባ ዓለይኩም ሰላም መሓመድ ስለዚ ኤርትራውያን ከዓ ተኣርዮም ሕጂ ንእስያስ ይህብዎም ኣለው እየተወሰዱ እያስረክቧቸው ነው እንግዲም ይሄ ነው የዲክቶተሮች ስራ አንድ ሰው ህይወቴን ላድን ብሎ ከመጣ አደብ አድርግ ፖለቲካ ምናምን መንቀሳቀስ አይችልም እኔ ሀገር ላይ ሰላም ፈጥሬ ያለሁ ወይ ደግሞ ሶስተኛ ሀገር ውጣልኝ ይባላል እንጂ ወስደህ ለእስያስ ከማስረከብ መግደል ይሻላል እዛው በአንድ ጣ አድርገህ ገላገልከው ማለት ነው እስያስ እስር ቤት ከሚገባ አንተ ማዕሩፍ አደረግክለት ማለት ነው ውለታ ዋልክለት ማለት ነው ከገደልከው ሞት ውለታ የለውም አይደለም ግን ስያስ እስር ቤት ከሚገባ ከገደልከው ውለታ ዋልክለት ማለት ነው ለዛ ዛሬ ኤርትራ ልጆች እየያዛችሁ ማስረከብ አንዱ ከአንዱ በምንድን ነው የሚሻሉ በምንም ስለዚህ እኔ የምለው የትግራይ ልጆች ከአሁን በኋላ ጭቆና የሌለበት አንዱ ዝም ብሎ የሚመረጥበት አንድ ፓርቲ የሚጫወትበት ሳይሆን ዋጋ እየከፈላችሁ ነው ውስጣችሁንም እያስተካከላችሁ ውዳቤያችሁንም እያሳመራችሁ ዛሬ ትግራይ ከዚህ ጦርነት ውስጥ ከወጣች ወላሂ እንደ ወርቅ እያበራች ነው የምትወጣው ለመጨረሻ ጊዜ ነው ለእናንተ አይደለም ለእኛም ይተርፈናል ነው ምለው እኔ ይሄ ነፃነት ለእኛም ይተርፈናል ለብሔር ብሔረሰቦች በየቦታው ዛሬ ልብ ግዙ ዝም ብላችሁ ነገ ምን ይመጣ ይሆናል ከነገ አይደለም እኔ ጥሩ ከሆንኩልህ የእኔን ጥሩነት አይተህ ታሪኬን አንብበህ ድሮ አባቶቻችን ሲጋደሉ ነበር ተብሎ ይሄ ውስጥ ዛሬ አፋርን አስታጥቃችሁ ደህና አስተምራችሁ ቀኝ እጅ አድርጋችሁ በነበር ወላ እስከ ጀቡቲ ድረስ ገብተው ዛሬ ወደብም አታጡም ነበር አይገቡም ነበር በአዋሽ ኢንሻአላህ ጀሃነም ወላ ቢገለበጥ ግን ይሄ ነው ስህተቱ የስለ ሀላፊዎች መጥተው ከምዚ ተገርና ከምዚ አምሐራይ ክእለት አለው ብዝበሃል ይሄው ነው ይችላል ነፍጠኛ ሁሉንም ነገር ይችላል እሱን ማሰራት አለብን ብዝቢል እዩት ይሄ ነው ዋጋው
ስለዚህ አሁንም አልመሸም ምንም አይደለም አላህ ያለው ነው የሚሆነው እኛም ትራንትና ስላለፈው ሳይሆን አሁን እየመጣ ያለው የባሰ ነው ኢትዮጵያ በያዲ ጊዜ እንዴት ነበረች ማንንም ያውቃል እስርም ቢኖር መጎሳቀልም ቢኖር እንደዚህ ሞት በቀን ሰው ተገሎ ለጅብ ክብረት የለለው ኦሮሞ ስለሆንክ ብቻ ቤት እየተዘጋብህ መቃጠል ወንድምህ ታጋይ ስለሆነ እዚህ ያለው ቤተሰቦችን መጨረስ በጣም የሚያሳዝን ነው እና ይሄ 3 አመት ያየነው ከዚህ የተሻለ አይመጣም ኦሮሚያ ውስጥ አየን ኦሮሚያ ውስጥ 4 5 ክፍለ ከተሞች ተዘግቶ ኔትወርክ ተዘግቶ መብራት ተቆርጦ ሁሉ ነገር ተቆርጦ ደሞ ዛሬ አሁን ወደ ትግራይ ያለፈ ስለዚህ በኦሮሚያም ደህና መልኮስ አለበት ውጭ ያላችሁትም የኦሮሞ ተወላጆች በገንዘብም በሁሉ ነገር መርዳት አለባችሁ የትግራይ ልጆችም የኤርትራኖችም አብራችሁ ቆማችሁ ለዚህም መታገል አለባችሁ ዛሬ ሊሄድ የሚፈልገው የመጣው ኃይል ዳህላክ ነው ዳህላክ ዳህላክ ላይ ነው ለማረፍ የሚፈልገው ራስ ቄሰር ላይ ነው ለማረፍ የሚፈልገው አሰብ ወደብ ነው ለማረፍ የሚፈልገው ህልማቸው ነው ገና ከናቱ እንትን ሳይወጣ አሰብ ይያል ነው የሚወጣው አሰብ ያባቱ አይደለ አያቱ አይደለ አገሩ አይደለ በቋንቋ በሃይማኖት በብሔር አንገናኝም የሰውን የሚመኙ እንደዚህ ነው ፊውዳሊስት ናቸው እነዚህ ስለዚህ ሁሉም አንድ ሆነን መታገል አለብን ነው ብለው ይሄን ለማለት ነው ፈልገው ሼር አድርጉ ሌላኛ ወጣቶች መናገር መብት አላችሁ ፌስቡክ በገዘብ አይደለም ግን እዚህ እኛ የራሳችንን ስሜት መግለጫ ነው በእጅ ምናደርገው ነገር የለንም ሌላ ኃይልም የለንም እዚህ መታችሁ እንደገና የአብይ ዛ የቤታችሁን በስራሳት ጨርሱ ትናንትና የሞቱባችሁን ረስታችሁ አሁንም ጦሩ ድፋዕ በየቦታው ቆፍሮ ከአዋሽ ጀምሮ ከአሚበራ እስከ ኦብኖ በዚህ ጀቡቲ ላይ ያበሳበሳችሁ የራሳችሁ ጉዳይ አላችሁ እኛ አሁን ደግሞ ከትግራይ ጋራ ድንበር አለን ያፋርጆች ሁሉ ድንበር አላችሁ ይሄ ጦርነት ካድሬዎቹ ለሆዳደሮቹ ለይምሰል ያስመሰሉ እንጂ የኛ ህዝብ የለበትም ስንል እዚህ መጣችሁ ታጠቁ ሂዱ ወንድነት እኮ እዛ ላይ ነው ፌስቡክ ላይ እዚህ አትማጎቱ እናንተ እዛው ግብሩ ያለበት ሀገር ላይ ነው ያላችሁ ይመስለኛል አብዛኛው ልጆች ሂዱ ፌስቡክ ላይ አትለጥፉ የማን ልጅ ነው ሂዶ የሚሞትላችሁ የማን ልጅ ነው ሂዶ የሚማገድላችሁ ወረኞች ጫት የቃማችሁ ያልጋ የተከፈለላችሁ ሰው ልትማግዱ ያ ዘመን አልቋል የሄደው ሁሉ ልብስ ስጠኝ መሳሪያው ሰድ ይያለ ነው የኔ ወሬ አይደለም ትሰማላችሁ ደሞ አሁን ሰዓቱ እየተቀረበ ነው 2 ሰዓት ነው የቀረው አለ እቺ ነው ከዚህ 2 ሰዓት በኋላ ነገ ጧት ያገናኘን ትሰማላችሁ ተአምር ነው መስሩት ምትሰሙት ተአምር ተአምር عجائب ታያላችሁ አሁን ይዘናል አድዋን ይዘናል ከለን ይዘናል አድግራት ይዘናል ምናምን ይዘናል ይዘናል አይደለም ይዘናል አይደለም ይዘናል ትገባለህ ማፊ ምሽክላ ትገባለህ አቅማቹ ምን ያህል እንደሆነ እኛ እናውቃለን አቅምን አቆም ነው ጥሩ ነው ታላቅ በርዳታ የምትኖር ነገር 3 ቢሊዮን 4 ቢሊዮን ከውጭ እርዳታ የተሰጣት ዛሬ ሰማይ ትደርስ ነበር በዛ ላይ ሌላ ሌላ ነገር ወንድምህን እንድትገ አውሮፓውያኖች ምን አገባቸው ቻይና ኢትዮጵያ ውስጥ ላላ ትናንትና ወያኔ ጋር ነበር ዛሬ እናንተ ጋር ምን አገባቸው እነሱ ዛሬ ኢትዮጵያውያኖች ቢያልቁ ወላንት ቢሉ የራሷን እንት ነው እንጂ ሶቪየት መሳሪያ እንዲሸጥላት ነው የምትፈልገው ጦርነቱን እንዲቀውም ነው የምትፈልጋለች ቪቶ ስለዚህ ጭንቅላት ያስፈልጋል መግደል መሸነፍ ነው ሲል ነበር አጅሬ መግደል መሸነፍ ነው እውነት ነው ማሸነፍ ሰውን ማስተማር ለሰው ፍትህ ማውረድ የተቸገረውን ማብላት ኢትዮጵያ ውስጥ ዛሬ ሱዳን ውስጥ የሩዝ ጻልጆች ያሳዝኑህም አዛውንቶች ያሳዝኑህም ወጣቶች እድሜያቸው 20 ያላለፈ ሲሞቱ ያሳዝኑህም ከተማዎች ሲነዱ ያሳዝኑህም በቂም በቀል ነፍጠኛው በየቦታው የትግራይ ወጣት ሲገል ያሳዝኑህም በኢትዮጵያ በሄር በሄር ሰዎች ገንዘብና ሀብት የተገዛውን መሳሪያ የላይ ቦታ ስለያዙ ብቻ አሁንም ጫዋታው እንደዛ ነው ማንኛውም የበሄር በሄር ሰዎች ልጆች ሁሉ ቦታውን ይዘውታል ደህንነት ውጭ ጉዳይ ሚኒስትር ጠቅላይ ሚኒስትር ምክትል ጠቅላይ ሚኒስትር ምናምን ነፍጠኛው እየተቆጣጠረ ነው ስለዚህ ባስቸኳይ የሆነ እርምጃ ካልወሰዳችሁ ድሮውኑ በኢትዮጵያ በበሄር በሄር ሰዎች ልጆች እጅ ነበር የኢትዮጵያ እንደሞ በሄር በሄር ሰዎች ሲጨፈጨፍ የነበረው ወደዛ እንዳይመለስ በተቻለ መጠን መዋጋት አለብን ይሄን ነው ማለት ስለዚህ እዚህ በኋላ ስላዳመጣችሁኝ በጣም አመሰግናለሁ ድል ለብሄር ብሄረሰቦች ድል ለትግራይ ልጆች ድል ለኦሮሞ ልጆች ድል ለከምባታ ድል
ለወላይታ ድል ለሲዳማ ድል ለብንሻንጉል ድል ለጋምቤላ ድል ለሶማሌ ድል ለአፋር ድል ለብሔር ብሔረሰብ ልጆች ሁሉ ዛሬ አንድ ሆነን ድምጻችን እናሰማበት ነገም ተሰባስበን ስለ ሀገራችንና ስለ ህዝባችን ምንወያይበት ጊዜ ያድርግልን እላለሁ መጥቷል ዘመኑ አይዟችሁ ይሄን ለማድረግ ነው ፈልገው እስቲ የአብዱኪያር ዘፈን ካለ እሱን ልጋብዛችሁና ልሰናበታችሁ ሞክራለሁ በጣም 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 ጥሩ ነው እንትን ነው ያለው شكرا حبيبي شكرا ስለዚህ አብሽር ነው ምንላችሁ ሁሉም ነገር ይበጃል ያምራል አይክፋችሁ ወንድሞቼ አይክፋችሁ ዓለም እንደዚህ ነች አንዴ ካንተ ጋር ነች አንዴ ስለዚህ አው ግድም ይሄ ነው የሰው ልጅ ብዙ ቢቆይ 70 አመት 60 አመት 80 አመት ለፍቅር እንኳን አትበቃም ያለችን ጊዜ እና በጣም ይገርማል አገር እና ህዝብ ማውደም ወጣቱ መግደል ጦር ሜዳ ላይ መማገድ ስንት እናት ታለቅሳለች በሁለቱም ወገን ግን ማን ነው የሄደው ማን ነው የመጣው ነው የሚባለው ቤቱ ለወረራ ልጆቹን እየለቃቀመ ዛሬ ታሞ ቆስሎ ኑሮውን ሀብሎ ጀምሮ የነበረው ከተሸኘ ቀን ጀምሮ ወይ ታለ ያልተባለ ወታደር ከየቦታው እየተለቀመ እየተማገደ ነው አቢይ ቢያሸንፍ ያን ወታደር ለምን አመጣ 50 ሺህ ወታደሮችን ልጆቹን ከአዲስ አበባ ወስዶ ለማሰልጠን ለምን ታች ላይ ይሮጣል ለምን አሰብ አካባቢ የነበሩት 3 ክፍለ ሰራዊቶች ገቡ ጦርነት በጣም ኃይለኛ ነው ለምን መሰላችሁ ሁሉ ጊዜ ጀግና ሰው አይነካህም ዝም ብሎ እንትን አይልህም ከተነካ ወይ ትገለዋለህ ወይ ይገልሃል እንጂ አበደን ሌላ ምንም ነገር የለውም ፈሪ ደግሞ ተንከፍ አድርጎ ነው እና ይሄ ጦርነት ለማንም የሚበጅ ጦርነት አይደለም እኔ አሁንም ደግሜ ደጋግሜ የምለው የኢትዮጵያ መከላከያ ሰራዊት አለ የሚመስል ሪፎርም እያሰሩ ነው የሻዕቢያን ሪፎርም የሚያስመስል ሻዕቢያ አልገባም እያሉ ነበረ ባፋቸው የሻቢያ ወታደር አልገቡም ያሉ ነበር የሻቢያ ወታደር ልብስ ለመሰራት ለምን አስፈልገው ትግራይ ባፋቸው ሁለት ሚላስ ነው የሚናገሩት በሽዎች የሚቆጠር ሙርከኛ አለን እነሱ ወጥተው ስለተናገሩ መልስ መመለስ አለባቸው ስለዚህ እኛ እናውቃችኋለን የማያውቃችሁ ዝም ብሎ ሳይተኛ ህልም የሚያልመው ከእናንተ ጋር ያጨበጭብ ይሆናል እናንተ የደቡብ ልጆች የኦሮሞ ልጆች የአፋር የሶማሌ የትግራይ ልጆች ናቸው ሲዋጉ በየቦታው እናንተ ሐላፊ ሆናችሁ ነው በለው በለው ይያላችሁ ሲሸሹ የነበሩት በፎርጅ አይደለም በፎርጅ ዶላር ትናንትና እነ ኮርኔል ማን ነው ስሙንም ልጠራ አልፈልግም ግንባር ግንባሩን በለው ሲል ነበር ሱሪ ላይ የሸና የተማረከው ዛሬ አዲስ አበባ መከላከያ ውስጥ እነሱ ያስገቡት ራሳቸው ዛሬ ሰው ልጅ ምንድነው ሰው የሰው ልጅ እኮ ለማስታረቅ ግደለው በለው አይባልም አይባልም ምንድነው ነገሩ የሚፈታ ከሆነ ይፈታ የማይፈታ ከሆነ ህዝቡ ለራሱ ንጉስ ለመሆን አገሩን ለመጠቅለል ይሄ የሰው በሰይፍና በፈረስ የሚሄድበት የነበረው ዘመን እኮ አይደለም ዛሬ ዘመኑ የሰለጠነበት ዘመን ነው እና እኔ ያንን ልብስ የሚሰበስቡት ነው ምለው አንድ እሱ ነው ህዝቡን ለመጨረስ ለመጨፍጨፍ ብለናችሁ ነበር ለማለት ነው ለመግደል ተዘጋጅቷል ማንኛውም ትግራዋይ አሁንም ወያኔ
ወይ ቲምቢኤልኤፍ መድረት በተኛት የለባችሁም። ህዝቡን መሳሪያ ስጡት፣ አሳዩት። ለሳምንት ያህል በየትምህርት ቤቱ ይከላከል። ከራሱ ሊጨርሱት ነው። ይሄ አሁን ብለናችሁ ነበር ለዓለም ለማለት። ሁለተኛ ደግሞ ሱዳን እየሄደ ምን እየሄደ ወታደር የሚለምነው አብይ አህመድ ወታደር የለውም። ጦርነት ቢፈልግ ኑሮ ይዘጋጅ ነበረ። እና ወታደር ስለሌለው እነሱ ናቸው የወረሩት። አልተዘጋጀም ነበር እንዲባል ነው። ወታደር ፈልጓል ለሚሄደው ማንም እንደማይሰጠው ያውቃል። ለሀገር ውስጥ ጉዳይ የውስጥ ጉዳይ ነው እያለ እና አብይ መጫወት የያዘው የመቃመያ ቤት ፖለቲካ ነው፣ የጠጅ ቤት ፖለቲካ ነው። ማንም ሰው የሚያውቀው ዛሬ ሱዳኑ ወታደር ስጡኝ፣ ደቡብ ሱዳኑ ወታደር ስጡኝ። ሰው ራሱ ጦርነት ውስጥ ያለ ሀገር ወታደር አይለምንም። ግን እነዛ ሰዎች እነዚህ ሰዎችማ ስልጣን ላይ ነበሩና አዘንግተው ነው የመቱት። ስለዚህ በጣም አፋጠውታል ማለት ነው። ኃይል የለውም ማለት ነው። ፖለቲካም በሱ ጎን እንዲሆኑ ተንኮለኞቹ መቀሌ ላይ ያሉት እንዲባሉ ነው። ይሄን ደግሞ ማክሸፍ አለባችሁ፣ መግለጽ አለባችሁ። ብዙ መንገድ አለ። እሱ ይሮጣል። የሚሮጠው ግን ብዙ አጭር ርቀት ሩጫ ነው። ምንም ነገር ሊያመጣ አይችልም። ይሄ ነው አሁን ዓለም ላይ እየሄደ ወታደር ስጡኝ ምናምን የሚለው ማንም እንደማይሰጠው ያውቃል። ከሶማሊያ መጣ ከምን መጣ የሚባለው እሱ። ኢሳያስ አይዞህ፣ የሚዋጋ ሰራዊት አለን፣ አንተ እነዚህ የኢትዮጵያ ሌላው ክፍለ ሀገር ከያዝክ እኔ ይዝልሃለሁ ብሎት ጨርሶት የድሃውን ልጅ ለማማገድ ነው። ኤርትሪያኖች ደግሞ ወታደር የተባለው ሸሽቶ የሸሸው ሸሸ፣ እስር ቤት ውስጥ አማቆ የገደሉትን ገለዋል፣ የረሸኑትን ረሽነዋል። ምንም ወታደር የላትም። ህፃን ልጆች 20 ዓመት ሲጣሩ እንኳን ደንብረው ምሳኪን ወደዚህ ወደዚህ የቀረው በቦባ በረሃብ በምን በወደ አከር የሚባል የማሽላ ዳቦ እየበላ ሆዱን እንኳን ያልሞላ ልጅ ነው። እና አደራችሁን ነው የምለው ለትግራይ ታጋዮች እንዳትገሏቸው። በየቦታው ስታዩ ቢተኩሱም እንኳን ለመያዝ ሞክሩ። ተገደው ነው የሚመጡት። አሁንም የሚባሉት ትግራይ ይገሏቸዋል፣ ያርዷቸዋል፣ የኤርትራኖች ጠላቶች ናቸው ምናምን። በዚህ የሌለ ፖለቲካ እየሞሏቸው ህፃኖች ልጆች ናቸው። ምንም የሚያውቁት ነገር የላቸውም። ስለዚህ ሚዲያ ደግሞ ውስጥ ያለውን የሚያንጸባርቅላቸው የላቸውም። በመጡበት ቦታ ከቻላችሁ ወደ ሶስተኛ ሀገር፣ ካልቻላችሁ ከእናንተው ጋር እዚህ ሰላም ያለበት ቦታ ወስዳችሁ አስቀምጧቸው ድል እስከሚሆን ድረስ እንጂ ከቤታቸው ተነስተው ለእናንተን ሊዋጉ የመጡ አይደሉም። እነዚህ እናንተን ሊዋጉ የመጡ አይደሉም፣ ተገደው ነው የሚመጡት። ስለዚህ ይሄን ነው የምላችሁ። የአብይ ድራማ በቅቶናል። ፈከራ ወሬ አንዴ ጀርዲን ያደርጋል፣ አንዴ ዛፍ ይተክላል፣ አንዴ ምን ይላል። ከኋላ ኢሳያስ ጋር እየተስማሙ ወታደር እያሰለጠኑ ቀስ ብለው በቃ እነሱ ጨርሰናል ብለው ነበር። በደህንነትም በምንም እነ ደብረ ጽዮን ምንም አያደርግም የዋህ ነው እያሉት። ይሄ ግን ገና ሽንት ቤት ስንት ሰዓት ላይ ገባ፣ ስንት ሰዓት ላይ ወጣ፣ ልጆቹና ሚስቱን ልኮ በደንብ አድርገው ነው ያነበቡት። እና እኔ ነፍጠኛው እንደዚህ አይነት ጉድጓድ ውስጥ ይከተዋል አልመሰለኝም ነበር። ለማ መገርሳን ያባረረ ቀን ነው እሱ ገደል የገባው። ሰው እኮ እኔ አሁን አላማ ያለው አለ አፋርን። ዛሬ አብይም በዳይም ቢሆን ለአፋር ነገ እኔ አብይ ጋር ታግዬ ይሄን ያህል የፖለቲካ የትምህርት የኢኮኖሚ የማመጣው ነገር አለው ብሎ የሚያደርገው ሰው አለው። ግን በባዶ ቆርቆሮ ዝም ብሎ ቱልቱላችሁ። ዛሬ የሶማሌ ልጅ ኢትዮጵያዊ ነው፣ የአፋር ልጅ ኢትዮጵያዊ ነው፣ የደቡቡም የኦሮሞ ሁሉም ኢትዮጵያዊ ነው። ለይቶ ከዛ ህብረተሰብ ደግሞ ለእኔ ይገዙልኛል ያላቸው ማፊያዎች ለይቶ ህዝብ ላይና ህዝብና ሀገር ሲያበሳብስ ማን እንደሆነ አውቃችኋል። ለዚህ ነው ማንቀበላችሁ። ወያኔ ድሮ በድሏል፣ ተሳስቷል። እሱ ራሱ ያውቃል እንደተሳሳተ። እና ጋብ ያገኙት ስማርት ባለ ሁለት ጭንቅላት የሚባል መለስ ዜናዊ ሲሞት የዛን ሰዓት ነው እንጂ እነሱ እኮ ኤርትራ እስካሁን ድረስ እንድትቆይ አልፈልጉም ነበር። የኤርትራን ህዝብ ሁሉ ሊጨርሱ ይፈልጉ ነበረ። ኳኳ ያደርግና ቆም ያደርጋት ነበር መለስ። ግንባታ፣ ዩኒቨርሲቲ፣ ትምህርት ቤት፣ መንገድ ያደርግ ነበር። እነሱ ፍላጎታቸው አልነበረም። ሆሆ እያለ እንዲጨርሱ በኋላ እነሱ እንዲቀሩ ነበር ፍላጎታቸው። አሁንም ይሄውና በዚህም ብሎ በዛው ተሸልክልኮ ገቡ። ይሄው ዛሬ የትግራይ ህዝብ ማለት ቲፒኤልኤፍ አይደለም። የትግራይ ወንጀለኛን ይዛለሁ ያለ ሰው ለራሱ ከወንጀል ነፃ መሆን አለበት። ሌባን ይዛለሁ ያለ ሰው ከሌብነት ነፃ መሆን አለበት። ከተንኮል ነፃ መሆን አለበት። ተንኮለኛን ይዛለን ለራሱ ሌባ፣ በህጉ ድሮ የወደቀ መንግስት፣
ዛሬ ደግሞ ምንም የለላቸው የደሃ ልጆች ማከላይ ኮሚቴ ምናምን ተብለው ፓርላማ ተብለው የተመረጡት ለራሳቸው ሆድና ቀጥቃዛ ሀገር ላይ እንኖራለን ሲሉ እጅ ያውጡ ሲባሉ ምንም የማያውቁት እጅ ያወጡ ምን ያሉ የፖለቲካ ምንም አቋም የለለው ማራመድ የማይችሉ ህዝባቸው ሲገደል ሲራብ ሲጠማ አብይ መተሃራ ላይ በውሃ የሞተውን ህዝብ ሳይስተውስ ለሱዳን ሲጽፍ የመተሃራውን ፎቶ ሱዳን መስሎ ሲለጥፍ ይሄ ሁሉ ረስተው ዛሬ ሲናገሩን እኔ በጣም ነው የሚገርመኝ። እሱ የአፋር ህዝብ በውሃ እየተጠለቀለቀ ከተማ ከተማ እየተደፈነ ሲሄድ እሱ ጀርዲን ይጎበኝ ነበር። ስለዚህ ወያኔ በድሎኛል አው እሺ በድሎኛል ዛሬ እሱ ምን ጥሩ ነገር አደረገልኝ ለሚለው ቃል የለም እንዴ? ወያኔ የኢትዮጵያን ህዝብ ሁሉ በድሎ ይሆናል ከበደለ። ግን በአንድ ነገር ሐቅ መናገር አለ። ነፍጠኛው ይዞ በነበረበት ጊዜ ዩኒቨርሲቲ ያልነበረበት ትምህርት ቤት ያልነበረበት ከተማ ያልነበራቸው መንገድ ያልነበራቸው ጤና ቢሮ ያልነበራቸው አምቡላንስ ያልነበራቸው ስንቱም ነገር ነው ያደረጉት። ተገደው ነው ነፍጠኛው ካይፈልግም ያንን የብሔር ፖለቲካ የብሔር ፌደራሊዝም የብሔር ነው የሚለው ያለ ብሔር የተፈጠራለ እንዴ? እሱ በየቦታው ሊኖር ነው ይዳቀላል ይወልዳል። ዝሙት ንግድ ነው ለነሱ ሱቅ ነው ትወልዳለች ተቀፈቅፋለች በየአገሩ ትሞላለች አገሩ የኛ ነው ይላሉ። ከዛ በኋላ አገሩ ባለባት አለው በየቦታው አንድ ስንዝር መሬት ባዶ መሬት የለም። ስለዚህ ሁሉም ሰው ማወቅ አለበት። ስለዚህ በዚህ ሙዚቃ ልሰናበታችሁ። እንግዲህ ድሉ ኢንሻአላህ በጸሎት አንርሳ ዛሬ ማታ እሱ አሸነፍኩ ሲል ጥርግርግርግር ጋርገው ከአራት ኪሎ رب العالمين رب العزة ያውጣ። ይሄ ሙናፊቅ ነው ሙልሂድ ነው። ስለዚህ እነሱ ምን እንደሚለጥፉ ምን እንደሚሉ ዓለም የዓለም ፖለቲካ እንኳን አልገባቸው የመንደር ፖለቲካ መስሏቸው በታንክ ከበን ምናምን ሰውን ጆኖሳይድ እናደርጋለን የትግራይን ህዝብ ወይት ነው የሚሄደው ወይት ወጥቶ ወይት ይሄዳል። መንግስት የተባለ ለህዝብ ደህንነት ሲል አይገባም አይመታም በፖሊስ ርሒት አድርጎ ያወጣል። እሱ እንደዛ ነው እንግዲህ ኮማንዶ በገበድ የሚጠለጠል በእንትን የሚል አይናቸውን አይሞላቸውም ለጀግና አይኑን አይሞላውም በገመድ ብትወጣ በእንትን ብትመጣ። እሱ ልቡ ተሰጥተው ከአላህ ነው እንጂ ከሶቪየት አልገዛም ያንን መሳሪያ ከምን አልገዛም። ልቡን ፈጣሪ ፈጥሮ የሰጠው ነው እዚች ጋር የገጠመለት። እችን ታዲያ እንዴት መግጠም ትችላላችሁ? ሁሉ ትገዛላችሁ እቺ የለችም። አላህ አይቶ ነው ደግሞ እችን ቢሰጣችሁማ ዛሬ አፍሪካ ግማሽ አፍሪካን ጨርሳችሁ በነበረ ነው። መሬት ሀብት ሰው እንደናንተ እንደሚፈልግ አታውቁም። ሰው እንደናንተ መማር እንደሚፈልግ አታውቁም። ሰው እንደናንተ ክብር እንዳለው አታውቁም። ኤምባሲም ውጭ ጉዳይ ሚኒስትሩም የመንግስት ስልጣኑም ሀብቶ ሀብታሙም መሬቱ ሁሉ የእናንተ እናንተ አላህ ይገላግላል። እና ይሄን ለማለት ነበር የገባሁት። እንግዲህ በዚህ ሙዚቃ ሰለታ I'm just like
እንግዲህ السلام عليكم داقم كبلكم افتو اب اكبابي اسمراون سبك غزو كيوص كينقساقس تي اير هايلي خا اير هايلو لاسالفو لايتوبيا اير هايل اندي اسركبونا بكتماو دومو صتتاوچو تاچ لاي يتنقساقسو اندهونه نو مينناغرو يالو كاسمرا ብዙ ነገሮች አሉ። ከአስመራ ነው የወጡት እየተባሉ መሰራጨት ያዙት። ግን ወነት ያድርግልን ነው ምንለው። የሁለቱም ዲክታቶሮች ማብቂያ ያድርግልን። ሶስተኛው የጅቡቲውን ፕሬዝዳንቱም ማብቂያ ያድርግልን። እንግዲህ እኛ ምን ፈልገው በሰላም በነጻነት በሶማሊያ ገብታ በዚህ በኤርትራ አድርጋ
በሱዳን አድርጋ በደቡብ ሱዳን አድርጋ በኢትዮጵያ አድርጋ በኬንያ አድርጋ እንደገና ሶማሊያ የምትመለስ ሁሉም እየተገበያየ በሰላም ወጥቶ የሚገባበት ሀገር ነው የምንፈልገው። ይሄ እዛ ዘር ነው ይሄ እዚህ ሁሉም የራሱን ዘር ያውቃል። ድንበሩን እየተከባበረ ለመሰረተ ልማት ለእኩልነት ለፍትህ የሚታገል ህዝብ ነው የምንፈልገው። ሞት ወሬ ሞት በቃ። እኛ በእድሜያችን ስንወለድ ጀምሮ እስከ አሁን ድረስ ስለ ጦርነት ስለ ወረራ ስለ የምንሰባው ልጆቻችንን ደግሞ አሁን ደረሱበት። እንግዲህም ደግሞ የልጅ ልጆቻችን አሁን እንደገና ደግሞ ለዚህ ነገር አሳልፈን ለመስጠት ለአንዴና ለመጨረሻ ጊዜ ለፍትህና ለሰላም ብለን መዋጋት አለብን። ማንኛውም እብሪተኛ እስከሚይዝ ድረስ ወንበሩን ተቀለስልሶ ወብረቱ ወንበሩን ከያዘ በኋላ የኢትዮጵያን ህዝብ ሀብትና ልጅ የጦር ማገዶ ሀብቱን የጦር እሳት ማንደጃ ማድረግ እስከ መቼ ድረስ ነው? ዝም ማለት ለማንም ሰው አይበጅም፣ አይገባም። ስለዚህ ሁሉም ሰው መንቀሳቀስ እጅ ለእጅ ተያይዘ ዛሬ ለትግራይ አይደለም የምትናገረው፣ ትግራይ ይወጣዋል ይሄን ነገር። ዛሬ ይወጉ ይሆናል፣ ነገ ከነገ ወዲያ ያልፉታል። ግን እኛሳ አለን የምንለው ምንድን ነው? ለፍትህ መናገር መንቀሳቀስ አለብን። ስለዚህ ሁላችንም አንድ ላይ ሆነን ስለዚህ ለሚመጣው ዘመን መታገል አለብን እና ሐጫሉም የሞተው አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ያው ነው ለመሰናበት ተቃርቤ ያለው። እንግዲህ ይሄ ነው ለዚች ሀገር ብለው ህይወታቸውን የሰው ጀግኖች ናቸው እነዚህ የኦሮሞም ልጆች። አሁን በእያላችሁበት አንድ መሆን በአንድ ሐሳብ መሰባሰብ እና ሁሉም ሰው እዚች ዓለም ላይ ምንም አልጠቅምም የሚል ነገር የለም። ትግል ማለት አንዱ ኢንፎርሜሽን ያለ የወታደር መኪናም ስትንቀሳቀስ ምንም ስትል ምንም ሲል ምን ሁሉን ነገር ማን ነው ልጆቹን የሚያስጠቃው? ወይት ቦታ ነው ያለው? ምንድን ነው የሚሰራው? ወይት ስንት ሰዓት ላይ ይገባል ይወጣል? ስለዚህ የተቀናጀ እንደ ኢሃባ ያለ እርምጃ ነው። አሁን የኦሮሞ ወጣት ደግሞ አንድ ቦታ ፈነዳ፣ አንድ ቦታ ተያዘ፣ እንደዛ ሳይሆን ሁሉም አንድ ጊዜ መነሳት አለበት። ኮንታክት ያለው የተሳሰረ ትግል መሆን አለበት በአንድ ጊዜ እና አሁን ኦሮሞ ህዝብን ደም እያስፈሰሳችሁ በነፍጠኛ ማስመታት የያዛችሁ እናንተው ዘር ማንዘራችሁ ወይት እንደምትቀሩ ነው። ይሄ ቀን ይነጋል፣ በቃ አልቆለታል። አሁን አብይ አህመድን አራት ጎማ ብታደርጉለት፣ አራት ጎማ እንደ መኪና ማሽከርከሪያ ብታደርጉለት ወላሂ አታስቀውሙትም። የለም የሰው ደም ቀላል አይደለም። መሞት የያዘው የሰው ህይወት ነው። የፈጠረው ፈጣሪ ነው፣ አላህ ነው። ሃይማኖት ካላችሁ እስላምን ከሆናችሁ ክርስቲያን ከሆናችሁ በሰው ደም አይኖርም። ስለዚህ የአብይ አህመድ ያከተመው የመጀመሪያ ሰው ሲገል ነው። የሰው ልጅ አእምሮ ካለ ብልጠት ካለ ሰው ማስታረቅ፣ አገር መገንባት፣ ድሃውን ማብላት፣ የተበደለውን ፍትህ መስጠት፣ ይሄ ነው ጀግንነት፣ አዋቂነት። በሸፈት ሰው መግደል፣ ሌላ አሰባስበህ ለመጨፍለቅ መሞከር፣ የአንድኛውን አምጥተህ አንድኛው ስላጨበጨበልህ ያንኛው በጀግነት እምቢ ሳልህ ጀግናውን በፈሪ እጅ መግደል አይደለም። ይሄ አይደለም። ይሄ ያለቀለት ያከተመለት የበሰበሰ ፖለቲካ ነው። ጀግናውን አቤት ማለት ነው። ጀግናው ዛሬ እውነት ይናገርሃል፣ ነገም ያነሳሃል እንጂ አይቀብርህም። የሚቀብርህ ሸፈጠኛ፣ ውሸታም፣ አስመሳይ በሰው እጅ ሰውን የሚመታ ነው። ዛሬ ምንድን ነው መሰራት የያዘው እያየን ነው። እና የኦሮሞ ህዝብ ደክሞታል። ከሰማንያ ዓመት በላይ ለዚች ትግል ታግሏል። ለዚች አገር ድምፁ ቢሰማ ምን አለበት ነበር፣ ግን ነፍጠኛው ሊሰማ አይፈልግም። ወራሹ እሱ ነው፣ ባላገሩ እሱ ነው። ከማደጋስካር ነው የመጣው፣ ከምንድን ነው የመጣው ይላል። ለሌላውም ስም አልሰጠውም እየፈራ እንጂ፣ ለሁሉም ስም ሰጥቶታል። ግን አገር ኢትዮጵያ የምትባለው አገር የኔ ናት ነው የሚለው ሁሉ። ሶማሊያውም ጉዱን አልሰማም። እንግሊዝ በነበረበት ጊዜ የሐረር ጠቅላይ ግዛት በነበረበት ጊዜ ሳርና ውሃ እንዲጠጡ ብዬ ነው የሰጠኋቸው እንጂ ኦጋዴን የእነሱ አይደለችም የእኛ ነች ነው ማለት የያዙት። ስለዚህ ተባብረን የሃይማኖት ጥላቻ አላቸው፣ የእኩልነት ጥላቻ አላቸው፣ የሰውን የመብላት የመውረር ፍላጎት አላቸው። ሰው ለብሶ ቢያዩ፣ ሀብትሞ ቢያዩ፣ አድጎ ቢያዩ፣ ከተማ ህንፃ ቢያዩ አይናቸው ደም ነው የሚለብሰው። ሱብሓነላህ። ለዛም ነው
ኢትዮጵያ ወደ ሐላ ይቀርጨው ሁሉን በ10 በአንድ እጅ መስራት አትችልም። ሁሉም የራሱን ርዝቅ አለው። ስለዚህ ሰው ሲሞት ደስ ይላቸዋል፣ ከተማ ሲቃጠል ደስ ይላቸዋል። አሁን እንዳሉት በታንክ ተከበዋል። 10 ሺህ ገለናል፣ 20 ሺህ ገለናል። ጀብዱ ነው እንደ ሰው ያገሩ ልጅ የሚገል። መንግስት የራሱን ህዝብ ይሄን ያህል ገደልኩ ብሎ ሲያወራ እንዴት የተዋረደ ደረጃ ላይ እንደደረሱ አያውቁትም እነሱ። ግን መሪ ነኝ ብሎ በየወንበሩ ላይ የሚሽከረከረው አብይ አዋቂ ነኝ ብልጥ ነኝ የሚለው ነው በጣም የሚገርመኝ። ብልጥነት አይደለም። አስገቡ አስገቡ። በአንተ እውቀት አይደለም፣ በአንተ ችሎታ አይደለም፣ በአንተ ምንም አለው መውጣትም አትችልም። ስለዚህ እኔ የምለው ሌላው የኦሮሞ ልጅ አብሮ ሆኖ አብሮ ተባብሮ የመጣውን አብሮ መታገልና ከእንግዲህ ለሚመጣው ሁሉም ነገር ተዘጋጅቶ መቆየት ነው። ድል ለሰፊው ህዝብ፣ ድል ለጭቁኑ ህዝብ። እንሻአላህ ደግሞ አላህ ከእኛ ጋር ነው፣ እናሸንፋለን፣ አንጠራጠርም። እኛ የራሳችን መሬት እንጂ የሰውን መሬት አንፈልግም፣ የእኛንም አንልም። ስለዚህ ሁሉም በየሀገሩ በየመሬቱ መልካም ጉርብትና ፍቅር ይዘን እናድጋለን ነው። ይሄ ነው ፍላጎታችን። በዚች ሙዚቃ አሰናብታችኋለሁ። ይሄም ለሀገሩ ሲል የሞተ ነው። ይሄ ጀግና በጅቡቲ መንግስት አሸባሪዎች የተገደለ ጀግና ነው። እንግዲህም እስከምንጨርስ ድረስ አይጠበቁም። እንድንጨርስ ነበር እኮ ምንድን ነው
ኒ ለባያይ አይሮሚ አይሮ ሲኒ ተካይ ነይ ተካይ ማሃ Yeah.
توتيت هاي الدنيا وار ملي الدنيا دي تيد دبعاي الدنيا اللي اني معانا بانا ما بس يلي يقر لقيانا اكل كادو الدنيا اللي مقعكو كراعا الدنيا لا جي هانا نمريدا جيتك معانا الدب تنفردينتا ويسا مالو جيتك معانا الدب تنفردينتا هنقرتي اللي بريتوتي اللي علمتي اللي انكي معانا قتلب تنفردينتا بيسول كوه تسوكتا اكل كادو تكوه دعتا توقي دي برا اساكو عفار داي لكو قبس التكتاب بريد عفارك مودي بياك تمر مين يان كيني ميا معنا عفار بارو كدام تو بعدي عفارا كدام بياك بياك التهاي يلي عمري كي عافية سيني حاي نهي حاي بتابنو ما مسقناتشو ولا تشونو بتابنو ما كبراتشو بهر بهر سووش مالت عندو انتم مسلو يانتن بحالنا قوانقوا من ناغر وي ماس مسر سايهون انت يراسهم بوتا ستو بوتا هلاي مقنيتنو يهنو ييتو بيادي سايهون انيا يهاديقن يويانين فيدراليزم بوتا تشلاي يبزام ينسم يدكمم ራሳችንን መስለን ነበር በደርግ ጊዜ ግን አፋር ነኝ ያለ ዝም ብለው ያላገጠ ቋንቋችን ላይ ባህላችን ላይ በኃይለ ስላሴም ጊዜ እንደዛም አልነበረንም ከተማም አልነበረንም ትብርት